ሰላም ሰላም ውድ የሳይቱ ቤተሰቦች እንዴት ናችሁ? እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም እንደረሳችሁ በያላችሁበት ጥሩ ጊዜ ጥሩ በዓል እያሳለፋችሁ እንደሆነ ተስፋ አድርጋለሁ። ሀገር ውስጥም ሆነ ከሀገር ውጭ ያላችሁ ኢትዮጵያውያን ሀበሾች እንኳን አደረሳችሁ ብያለሁ። በድጋሚ ዛሬ የተለያዩ መረጃዎችን ይዤ መጥቻለሁ። ጀርመን በጣም ብዙ ሰዎችን በዚህ ዓመት ልትቀጥር እንደሆነ ተገልጿል። ይህም ከ300,000 በላይ ሰዎችን ነው፣ ከዛም በላይ ይሆናል ተብሏል። በቀጣይ እሱን እነግራችኋለሁ። እንዲሁም ደግሞ የኢትዮጵያ ቱርክ ኤምባሲ ኢትዮጵያ ውስጥ ያለው የቱርክ ኤምባሲ ወደ ናይሮቢ ኬንያ ሄዷል የሚባለውን ወሬ አጣርተናል። ኤምባሲም ደውለን ነበር። ያለውን መረጃ በዝርዝር እነግራችኋለን። ምን ይመስላል የሚለውን በጣም ብዙ እየተወራ ነው ያለው፣ ስለሱም የምናወራ ይሆናል። አብራችሁኝ ኑ፣ ዝርዝር መረጃውን ልንገራችሁ። እንግዲህ ከቱርክ ኤምባሲ መረጃ ለመጀመሪያ ያክል የቱርክ ኤምባሲ ኢትዮጵያ ውስጥ ያለው የቱርክ ኤምባሲ ከተወሰኑ ወራት በፊት ኢትዮጵያ ውስጥ የቪዛ አገልግሎት እየሰጠ እንዳልሆነ ገልጾ ነበር። ፓስፖርታችሁን ውሰዱ ማለቱ የሚታወቅ ነው። ነገር ግን በጣም የተለያዩ ድረገጾች በተለይ ደግሞ ዋና ምንጫቸውን ከቱርኩ ቲ24 ከሚባለው ማለት ነው የቱርክ 24 ሰዓት ከሚባለው ከሱ ላይ በመውሰድ ብዙ መረጃዎችን ሼር ሲያደርጉ ነበር። እኛም ሂደን ለማየት ሞክረናል። ምንድን ነው የሚለው መረጃው እነሱ ያሰራጩት የቲ24 የሚለው ማለት ነው። እዛ ላይ የሚገልጸው ቱርክ ሀገር ከዚህ በፊት ከኢትዮጵያ ጋር በነበረው ግንኙነት በተለይ አሁን ላይ ከሰሜኒቷ የሀገሪቷ ክፍል ጋር ከትግራይ ክልል ጋር የፌዴራል መንግስቱ በገጠመው ጦርነት የቱርክ ሀገር ማገዙ የሚታወቅ ነው። ቱርክ ኢትዮጵያን በጣም ረድታለች ተብሎ ተገልጿል። የቱርክም መንግስት በግልጽ ያመነበት ነው። ከዛ ጋር በተገናኘ በተለይ የወታደራዊ የድሮኖችን ሌሎች ቁሳቁሶችን ከማገዙ ጋር በተገናኘ የቱርክ ኤምባሲ ሰራተኞች ጫና ደርሶባቸዋል ነው የሚለው። በዛም ለደህንነት ስጋት ጋር በተያያዘ ነው ወደ ናይሮቢ ሂደው እዛ እየሰሩ ናቸው ያሉት፣ እዛ ናቸው ያሉት ነው ያለው። ናይሮቢ ሆኖ ነው ስራቸውን እያካሄዱ ያሉት ብሏል። ከዛ ጋር በተገናኘ እንግዲህ የስጋት የደህንነት ስጋት ገጥሟቸው ነው ያለው። እኛም ይህንን ጉዳይ ልክ እንደሰማን ወደ ቱርክ ኤምባሲ ደውለን ነበር። ሳይቲዩብ ወደ ቱርክ ኤምባሲ ደውሎ ነበር። እንዳጋጣሚ ሆኖ የደውል ነው የግል ስልካቸው ላይ ስለነበር መረጃውን ሊሰጡን ችለዋል። እንዳገኘ ነው መረጃ የሚገልጸው እኛ ደውለን ያገኘ ነው መረጃ እንደተነገረን ከሆነ አሁን ላይ የቱርክ ኤምባሲ ኢትዮጵያ ውስጥ ክፍት ነው። ነገር ግን የቪዛ አገልግሎት እየሰጠ አይደለም ያለው። ክፍትም ቢሆን ማለት ነው፣ ክፍትም ቢሆን ምንም አይነት ስራ እየሰራ አይደለም፣ የቪዛ አገልግሎት እየሰጠ አይደለም። ሌሎች ምናልባት የራሳቸውን ከቱርክ መንግስት ጋር የሚገናኝ ሌሎች የዲፕሎማሲ ስራዎችን እየሰሩ ሊሆኑ ይችላሉ። ነገር ግን ምንም አይነት ነገር ሊነግሩን አልቻሉም። ደውለን እንደጠየቅ ነው ከሆነ ምንም አይነት አገልግሎት እዚህ አይሰጥም። ከፈለጋችሁ ወደ ኬንያ ወይንም ደግሞ ጅቡቲ ሄዳችሁ ነው ማግኘት የሚችሉት ነው ያሉን። እንዲሁም ስለተወራው ነገር ጠይቀናቸው ነበር። ከዚህ በኋላ ማግኘት አይቻልም ወይ? መቼ ነው የሚከፈተው? እንዴት ነው የሚሆነው? የሚለውንም ጠይቀን ስለዚህ ጉዳይ የደወልንበት ስልክ ላይ ምንም አይነት መረጃ አልተሰጠንም። ለጊዜው ምንም አይነት መረጃ የለም። ነገር ግን በቀጣይ ሲኖር እናሳውቃለን። አሁን ላይ ግን የቪዛ አገልግሎት ከፈለጋችሁ ጅቡቲና ኬንያ በዛ በኩል ማድረግ ችላላችሁ ተብለናል። ይሄ ነው እንግዲህ ያለው መረጃ ማለት ነው። የቱርክ ኤምባሲ ወደ ኬንያ ገብቷል የሚባለው ምንም አይነት የተጨበጠ መረጃ ልናገኝ አልቻልንም። እንዲሁም ደግሞ ሌላ ምንም አይነት መረጃ የለም። ቲ24 ብቻ ነው ከውስጥ ያገኘው መረጃ ብሎ የዘገበው። ከዛ ውጪ ምንም አይነት መረጃ የለም ማለት ነው። ሌላው እንግዲህ ዛሬ የምነግራችሁ የጀርመን መንግስት አዲስ ያወጣው መረጃ፣ ይህም ጀርመን ላይ በጣም ብዙ ሰዎች መውለድ አቁመዋል። የሽማግሌ ቁጥር በከፍተኛ ዩሮፕ ውስጥ ከሚገኝባቸው ሀገራት ውስጥ አንዷ ጀርመን ነች። ወጣት የለም። ይህም የስራቸው ላይ በጣም ከፍተኛ ተጽዕኖ ፈጥሯል፣ የዕለት ተዕለት ስራቸው ላይ። እንዲሁም በሀገር አቀፍ ደረጃ የሰራተኛ ቁጥር በጣም በከፍተኛ ሁኔታ አንሷል። ይህንን መረጃ እንግዲህ ያገኘ ነው ከሮይተርስ እና እንዲሁም ደግሞ ከሌሎች ከቶታልኔት ዶትዩ ከሚባለው ድረገጽ ነው ያገኘ ነው። እነዚህ ድረገጾች እንግዲህ በጣም ተነባቢ ናቸው ሮይተርስን ጨምሮ። እንዲሁም ደግሞ የሀገራቸውንም የስራ ቅጥር እንዲሁም የኤምፕሎይመንት ጉዳዮችን የሚመለከተውንም ዌብሳይት ለማየት ሞክረናል። የእሱንም ሊንክ ዲስክሪፕሽኑ ላይ አያይዘናል። ምናልባት ለቅጥር ሌሎች ነገሮች ከፈለጋችሁ እዛ ላይ ቼክ ማድረግ ትችላላችሁ። መረጃውን ልንገራችሁና እንዲሁም ከዚህ ጋር በተገናኘ ቅድም ከነገርኳችሁ ጉዳይ ጋር በጣም ብዙ የሆኑ የአዛውንት ቁጥር ወይንም ደግሞ የሽማግሌዎች ቁጥር ያላት ሀገር ነች ጀርመን።
ከዛ ጋር በተገናኘ ነው። አሁን ላይ ከፍተኛ የሆነ የሰራተኛ ቁጥር ማነስ በስኪልድም በነን ስኪልድም ማለት ነው፣ በሙያ ወይም በትምህርት በፕሮፌሽን ወይንም ደግሞ ከዛ ውጪ በሆኑ በጉልበትም ስራዎች ላይ ከፍተኛ የሆነ የሰራተኛ ቁጥር ክፍተት አሳይቷል። ከዚህ ጋር በተያያዘ ነው እንግዲህ የሀገሪቱ የግሪን ፓርቲ መሪ የሆኑት የገለጹት ሮበርት ሀቤክ እሳቸው እንደሚሉት ከሆነ ከፍተኛ የሆነ የሰው ቁጥር ክፍተት በማሳየቱ የጀርመን ኢኮኖሚ በጣም አዳጋች ላይ ነው ያለው። ስለዚህም ብዙ ሰራተኞች በዚህ ዓመት ይፈልጋሉ። ይህም ከ300,000 በላይ ክፍት ስራዎች አሉ ማለት ነው። በቀጣይ ከዛም በላይ በሚሊዮኖች ይፈልጋል። ከዚህ ጋር በተያያዘ አንዳንድ መረጃዎችን ነግራቸዋለሁ። ጀርመን እንዴት ነው የሚካሄደው፣ በምን አይነት መልኩ የሚለውን እነግራቸዋለን። ብዙ ጊዜ መረጃ ስንሰጥ እኛ ወስደን እናስቀጥራለን ማለት ሳይሆን የተወሰነውን መረጃ እንሰጣችኋለን፣ እናንተ ያንን መረጃ ተከትላችሁ በራሳችሁም እንዲሁም በቤተሰብ በዘመድ በሌሎች አማራጮች ያንን ነገር እንድታገኙ ነው። ከዚህ ጋር በተገናኘ እንግዲህ ከዚህ በፊት ይከፈል የነበረው ጀርመን ሀገር ዝቅተኛ የሆነውን 12 ዩሮ ለሰራተኛ ይከፈል የነበሩን 12 ዩሮ ወይም ደግሞ በዶላር 13.60 ዶላር በሰዓት ይከፈል የነበረውን አስቀርተዋል። ይህንን የሚያስቀሩበት ምክንያት የሰራተኛን ትኩረት ለመሳብ ብዙ ሰራተኛ ለማግኘት እንዲመቻቸው ነው። ከዚህ በፊት ዝቅተኛ ተብሎ በሰዓት የሚከፍሉት 12 ዩሮ እንዲሁም 13 ዶላር ከ60 ሳንቲም ነበረ። እሱን አስቀርቶታል። ለማበረታታት ተብሎ ነው ይህን የተደረገው፣ እንዲሁም ደግሞ የሰራተኛ መጠናቸውን ለመጨመር። ይህን እንግዲህ የሰራተኛ ቁጥራቸውን ከተለያዩ አካባቢዎች ነው የሚያመጡት። ጀርመን ላይ የለም ብያቸዋለሁ። በከፍተኛ ሁኔታ ኢኮኖሚው በሽማግሌዎች ወይም በአዛውንት ብዛት የተሞላ ነው። ከዚህ ጋር በተያያዘ እንደወጣው መረጃ ከሆነ አሁን ላይ እኛም ለማየት እንደሞከር ነው የተለያዩ የቅጥር አማራጮችን ለማየት ችለናል። ሊንኩን አስቀምጥላችኋለሁ፣ የጀርመን የኢምፕሎይመንት ሴክሽኑን ማለት ነው፣ የስራ ቅጥር ምናምን ላይ የመንግስትን ጉዳዮችን የሚያስተናግደውን አካል ሊንክ ሰጣችኋለሁኝ ማለት ነው፣ አስቀምጣለሁኝ። ዲስክሪፕሽን ላይ ገብታችሁ ማግኘት ትችላላችሁ። ብዙ ሰው አፕላይ ማድረግ ማግኘት ይችላል ስራ ተብሏል። ይህንንም በተመለከተ አሁን ላይ ኢትዮጵያ ውስጥ የጀርመን ኤምባሲ እንዴት ነው እየሰራ ያለው፣ ምን አይነት ነገር ሳለ ኢትዮጵያ ውስጥ የሚለውን ስናይ ነበረ። ኢትዮጵያ ውስጥ የጀርመን ኤምባሲ ያው ስራውን እየሰራ ነው ያለው። አድራሻው ደግሞ በየካ ክፍለ ከተማ ቀበና ወረዳ 3 ነው ያለው። በተለምዶ የኮከበ ጽባ ጋር ከደርሳችሁ በኋላ ወደ መገናኛ በሚወስደው ሄዳችሁ በስተቀኝ ጥፍ እንዳላችሁ ነው የምታገኙት። ወይም ደግሞ ከምኒልክ ሆስፒታል ወደ ታች ቁልቁለቱን ከወረዳችሁ ታገኙታላችሁ፣ ድልድዩ እንደተሻገራችሁ ማለት ነው። በቤላ በኩል ደግሞ ለምትመጡ በሰኞ እስከ አርብ ያለውን ከጠዋቱ 2 ሰዓት እስከ ቀኑ 7 ሰዓት ነው የሚሰራው ስራው። ሂዳችሁ ለተለያዩ ጉዳዮች በቪዛ ጉዳይ ለማማከር የምትፈልጉ ሰዎች ማለት ነው፣ ከሰኞ እስከ አርብ ባለው ጠዋት ሂዳችሁ ታገኛችኋላችሁ። ሁልጊዜ ጠዋት ጠዋት አሉ ከሰኞ እስከ አርብ። ከሰዓት ግን የሚኖሩት ሰኞ፣ ማክሰኞ እና ሐሙስ ከ7:30 እስከ 10 ሰዓት ድረስ ይገኛሉ ማለት ነው። እዛ ሄዳችሁ የምታመለክቱት አንደኛ ስራ ካገኛችሁ እዛ ያለውን ስራ ተጻጽፋችሁ ከጨረሳችሁ በኋላ ከዛ በኋላ ነው ወደ ኤምባሲ የምትሄዱት። የወርክ ፐርሚት ከዛ የሚመጣ ከሆነ ከዛ ተቀጥራችሁ መሄድ ነው። ይሄ አንደኛው አማራጭ ነው። ሁለተኛ ደግሞ እዛ ሀገር ሰው ስራ እንድትቀጠሩ ሪከመንድ ያደርጋቸዋል። ይህን ሰው ዘመዴን መቶ ቢሰራ እኔ ዋስሆን አለው ችግር የለውም ይልና ከዛ በኋላ ገብታችሁ መቀጠር ነው ማለት ነው። እነሱ ከዛ ዶክመንት ይልግላችኋል። ከዛ ዚህ ያለውን አሟልታችሁ መሄድ ነው። ሁለተኛው አማራጭ ነው። ሶስተኛው ደግሞ አማራጭ በትራቭል ኤጀንሲዎች ነው የሚሆነው። ትራቭል ኤጀንሲዎች ኢትዮጵያ ውስጥ ይህንን ጉዳይ የሚሰሩ ህጋዊ ሲኖሩ እነሱ ጋር በመሄድ በእነሱ በኩል ለተለያዩ ትራቭል ኤጀንሲዎች ክፍት ስለሚሆን በእነሱ በኩል በገንዘብ መጨረስ ይቻላል ማለት ነው። ከዛ ውጭ ግን ራሳችሁ ኦንላይን ለምታመለክቱ ሰዎች የጀርመን ቅድም ነገርኳችሁ የስራ ቅጥር ዌብሳይት አላቸው፣ የሀገራቸው ማለት ነው፣ ናሽናል የሆነ እዛ ላይ ገብታችሁ ማፕላይ አድርጋችሁ ከዛ የኢንቪቴሽን ወረቀት ተልኮላችሁ ፕሮሰስ እንድትቀጥሉ በቀጣይ የሚል መረጃ ሲመጣ እሱን ይዛችሁ ነው የምትገቡት ወደ ኢትዮጵያ ኤምባሲ ማለት ነው። ከሱ ጋር በተገናኘ ቀጥ ብላችሁ መሄድ ነው። ይሄኛውም ደግሞ ሌላኛው አማራጭ ነው። ይሄ በስራ ጋር ከስራ ጋር በተገናኘ ማለት ነው። ከስራ ጋር የማይገናኝ ከሆነ በቪዚት ከሆነ መሄድ ያሰባችሁ ደግሞ ምንም ችግር የለውም። ትራቭል ኢንሹራንስ፣ የባንክ ስቴትመንት አዘጋጅታችሁ ቀጥታ ቅድም እንደነገርኳችሁ ኮከበ ጽባህ ጋር ባለው መንገድ መግባት ነው።
ኤምባሲ ቀጥሮ አስይዛችሁ ኦንላይን ነው ቀጥሮ የምታስይዙት። ከዛ በኋላ መስተናገድ ነው። ዌብሳይታቸውንም ማግኘት ትችላላችሁ፣ ወይም ደግሞ በውስጥ መስመር ለምጠይቁኝ የእነሱን ዌብሳይት ሰጣችኋለሁ። ከዛ ውጪ ስልክ ቁጥራቸው ምናልባት አንዳንድ ነገር ማጣራት ከፈለጋችሁ ደግሞ ስልክ ቁጥራቸውን ልንገራችሁ 011 12 35 139 ወይንም ደግሞ 41 ማለት ነው 011 123 51 39 ወይም 41 እዛ ላይ ማግኘት ትችላላችሁ። በድጋሚ ለመንገር ያክል 011 23 51 39 ወይም 41 ላይ ደውላችሁ ማግኘት የምትችሉ ይሆናል። የተለያዩ መረጃዎችን ምናልባት አንዳንድ ጉዳዮችን የምትጠይቁ ከሆነ መስተናገድ ትችላላችሁ። ቅድም እንደነገርኳችሁ በተለያዩ የስራ ሰዓቶች ጠዋት ሁሌም ከሰኞ እስከ አርብ ድረስ ስለሚገኙ በዛ ሄዳችሁ ማግኘት የምትችሉ ነው የሚሆነው። እንዲሁም ደግሞ ከሰዓት በነገርኳችሁ በነዛ ቀናት መሄድ ነው። ከዛ ውጭ ግን ምንም አስቸጋሪ ነገር አይኖርም። ስራው ከዚህ በኋላ ክፍት ነው የሚሆነው። ከዛ ውጭ በጣም በሚሊዮኖች በቀጣይ ስራ ይወጣል ተብሏል። ይህም ጀርመን በጣም ባዶ እየሆነች ነው ያለችው። በወጣቶች በስራ መስራት በሚገባቸው ሰዎች አልተያዘችም። አሁን ላይ የኢኮኖሚ ውድቀት ያሳያል ተብሏል። ስለዚህ በቀጣይ የተለያዩ መረጃዎችን ወደ እናንተ ይዘን እንመጣለን። ይህንን መረጃ ያገኘነው ሶርሳችን ከሮይተርስ እና ከቶት ታለንት ዶት ኢዩ ነው። ሌሎች መረጃዎችንም እንደዚህ ለማጣራት ሞክረናል። የጀርመን የራሳቸውንም የብሔራዊ የስራ ቅጥር ዌብሳይታቸው ላይ ገብተን ለማግኘት ሞክረናል። የተለያዩ መረጃዎችን እንግዲህ ዲስክሪፕሽን ላይ እናስቀምጣለን። ቪዲዮ ላይ ገብታችሁ ተከታተሉ። በቀጣይ በተለያዩ መረጃዎች እስከምንገናኝ በያላችሁበት መልካም ጊዜ ይሁንላችሁ።